በአውሮፓ ህብረት የገንዘብ ድጋፍ በዓለም አቀፉ የድንች ምርምር ማዕከል ሲፕ በኩል በቪታሚን ኤ የበለጸገውን ብርቱካናማውን ስኳር ድንች የማስተዋወቅ ስራ እየተሰራ ይገኛል። በደቡብ ክልል በሲዳማና ጌዲዮ ዞኖች በሚገኙ የግብርና ምርምር ማዕከላት ለ18000 ያህል አርሶ አደሮች ዝርያውም እየተሰራጨ ይገኛል። ብርቱካናማውን ስኳር ድንች በብዙ አካባቢዎች እንዲመረትና እንዲሰራጭ ከማድረግ ጎን ለጎን ህብረተሰቡ ምርቱን በስርዓተ ምግቡ እንዲያካትተው ለማድረግ የማስተዋወቅ ስራ እየተሰራ ነው። ብርቱካናማውን ስኳር ድንች በሀገራችን በተለመዱ የምግብ አዘገጃጀት መልክ ማዘጋጀት ይቻላል። በተለይ በከተማ የሚኖረው ህብረተሰብ ክፍል ብርቱካናማውን ስኳር ድንች በአመጋገብ ስርዓታቸው አካተው እንዲመገቡትና ላቅ ያለ የጤናና የስነ ምግብ ጠቀሜታ እንዲያገኙ ለማድረግ የማስተዋወቅ ስራው እየተሰራ መሆኑን የሲፕ ፕሮጀክት አስተባባሪ ይናገራሉ። በፕሮጀክቱ ማጠናቀቂያ ወቅት በደቡብ ህዝቦች ክልል 18000 አርሶ አደሮችን በመድረስ ብርቱካናማውን ስኳር ድንች በማሳቸው እያለሙ ለገበያ በማቅረብና ራሳቸውን መጠቀም እንዲችሉ እየሰራ እንገኛለን። በተጨማሪም ዘሩ ለሌሎች አርሶ አደሮች በመሸጥም ተጠቃሚ መሆን ይችላሉ። በሁለተኛ ደረጃ የምንሰራው ስራ ደግሞ ብርቱካናማው ስኳር ድንች አዲስ ዝርያ እንደመሆኑ መጠንም ዝርያውን የማስተዋወቅና በገበያ ሰንሰለት ውስጥም የማስገባት ስራ እየሰራ እንገኛለን። በአዋሳ ከተማ ኗሪ ሆነችው ማዛታዬ ብርቱካናማውን ስኳር ድንች ከጤፍ ዱቄት ጋር በመቀላቀል እንጀራ እየጋገረች በመሸጥ ደንበኛ መሳብ እንደቻለች ትናገራለች። በእንፋሎት ነው ስኳር ድንቹ የሚበስለው። ከበሰለ በኋላ ይቀዘቅዛል። ከቀዘቀዘ በኋላ በዱቄት ይታሻል። በደንብ ይታሻል። ከታሸ በኋላ ያድራል። ጠዋት አብስ ይጨምራለሁ። ከዛን ቆንጆ እንጀራ ይጋገራል። እኔ መዝኜ ነው ስኳር ድንቹ የሚሰራው። መዝኜ ሲሰራ 5 ኪሎ ዱቄት መዝኜ ስኳር ድንቹን ደግሞ 3 ኪሎ ጨምርበታለሁ። እንደዛ እያረኩ ነው የሚሰራው እና በጣም ቆንጆ እንጀራ ነው። እንደዛ ሲሆን ማለት ነው፣ ሳይበዛ ሲሰራ ማለት ነው። በኢትዮጵያ በአመጋገብ ባህልና ስርዓታችን የተነሳ ከፍተኛ የምግብ ንጥረ ይዘት ያላቸውን ምግቦች ለይቶ የማዘውተር ልምድ በማህበረሰቡ ዘንድ ብዙም ያልዳበረ በመሆኑ ለመቀንጨርና ለድብቁ ረሃብ የመጋለጥ ችግር ይስተዋላል። በመሆኑም ይህንን በቪታሚን ኤ የበለጸገውን ስኳር ድንች በህብረተሰቡ መታወቁ በተለይ ሴቶች በእንጀራ፣ በገንፎ፣ በቂጣ እንዲሁም በዳቦ መልክ በማዘጋጀት ህጻናትን በመመገብ ላቅ ያለ የጤና ጠቀሜታ እንዲያገኙ በእጅጉ የሚያግዝ ፕሮጀክት ነው። እሱን ካገኘን ወዲህ ድሮ ምንም አይመስለንም ነበረ፣ ዝም ብለን ወስነው። ግን ወስደን ካስተማሩን በኋላ ተክለን ብዙ እንትን ነው ያገኘነው። ልጃችንም በልቷል፣ እኛም በልተናል። ብዙ ጥቅም ነው፣ ይጣፍጣል፣ ተመችቶናል። እያሱ ማማ በሲዳማ ዞን ዲላ ዙሪያ የካፌ ባለቤት ሲሆን ብርቱካናማውን ስኳር ድንች ቀላቅሎ ዳቦ በመጋገር ለካፌ ደንበኞቹ እያቀረበ ይገኛል። ብርቱካናማው ስኳር ድንች ተቀላቅሎበት የተዘጋጀ ዳቦ ጥሩ ተፈጥሯዊ መዓዛና መልክ ያለው በመሆኑ ደንበኞቹም ወደውለታል። ውሃ እንዳይነካው በስሚ ይቀቀላል። ሲቀቀል ደግሞ እንደዚህ ነው የሚበስለው። ከተቀቀለ በኋላ በስሎ ወጣውን ደግሞ እዚህ እንከትፈዋለን። አሁን እዚህ ጋር ከቆራረጥ ነው በኋላ በማሽን መታውና እንድቀጥን ነው የምናደርገው። ልክ በኋላ ከዱቄቱ ጋር ስንቀላቀለው በደንብ መቀላቀል እንድችል፣ ከዱቄት ጋር ልጥ መሆን እንድችል በደንብ በማሽን መታዋለን። አሁን ወደ ማሽን ነው የምንሄድ። ዳቦ አሁን ከሌላ ዳቦ ጣዕሙም እጅግ ለየት ያለ የሚገርም ጣዕም አለው። በሐዋሳ ከተማና በዙሪያዋ በሚገኙ ከተሞች በተለያዩ ሻይ ቤቶችና ካፌዎች ከብርቱካናማው ስኳር ድንች ጋር በማዋሃድ የሚዘጋጁ ዳቦዎች፣ ቦምቦሊኒዎችና ኬኮች ህብረተሰቡ እየወደዳቸው ነው። ብርቱካናማው ስኳር ድንች ከሁሉም ምግቦች የተሻለ የንጥረ ምግብ ይዘት ያለው በመሆኑና በቀላሉ ማዘጋጀት የሚቻል በመሆኑ ተመራጭ የምግብ ምንጭ መሆን ይችላል። ጤናና ስነ ምግብን በማቀናጀትም የብርቱካናማውን ስኳር ድንች ጠቀሜታም ለህብረተሰቡ በማስተማር ላይ እንገኛለን። የግብርናውንና የጤናውን ዘርፍን በማስተሳሰር ቀጣይነት ያለው ስራ እየሰራን ነው። በአሁኑ ሰዓት በደቡብ ክልል ሲዳማና ጌዲዮ ዞኖች እየሰራን ያለን ሲሆን
በቀጣይ ምርምሩን በተለያዩ ሀገሪቱ ክፍሎችም ለማስፋፋት ጥረት እያደረግን ነው።